ኢየሩሳሌም ሸዋቦ እባላለሁ። 19 ዓመቴ ነው። የባህር ዳር ልጅ ነኝ። ሀዋሳ ዩኒቨርሲቲ ነው የምማረው። የማኔጅመንት ሁለተኛ ዓመት ተማሪ ነው። ልክ እንደተመረቅኩ ባንክ ውስጥ ነው መስራት የምፈልገው። ብዙ ሴቶች ባንክ ማኔጅ ሲያደርጉ ስላላየው አንዷ መሆን ስለምፈልግ ሀይ ስኩል ውስጥ እያለሁ ለእኔ ትልቁ ቻሌንጅ አባቴ ነበረ። እኔ ማጥናት የምፈልገው ላይብራሪ ነው። እሱ ግን ወንዶች ጋር መውል የማላነብ ምናምን ነበር የሚመስለው። እና ያም ሁላ እያለ እናቴ እሱን እየተቃወመችው ባይሆን ኖሮ ባለፍኩበት መንገድ እዚህ ላልደርስ ይችል ነበር። ስለዚህ በእናቴ ፊት እዚህ የደረስኩት ግቢ የገባሁት። ቤተሰብ የማይደግፍሽ ከሆነ ከባድ ነው። በምን ትኖሪያለሽ? ከተቻለ አንድ የቤተሰብ አባል ወይ እናት ወይ አባት፣ እህት ወንድም ማሳመን መቻል እንድትማር ማለት ነው። ሁሉም ሴቶች እንደኔ ዩኒቨርሲቲ የመግባት እድል ቢያጋጥማቸው ራሳችን ይለውጣል፣ ቤተሰቦቻችን ይለውጣል፣ ከዛ ሀገር ይለውጣል ማለት ነው።